ይባረክ እግዚአብሔር አምላክ አሮይነ አምላክ ቅዱሳን የቅዱሳን አባቶቻችን አምላክ ስለሆነ ነገር ከሁሉ አስቀድሞ ስሙ የተመሰገነ ይሁን። ክብር አባታችን መልአከ ሰላም ቆሞስ አባ ኪሮስ መኮንን የዚህ ታላቅ ደብር አስተዳዳሪ የተከበሩ አባታችን መልአከ አሚን አብርሃም የደብረ ሲና ኪዳነ ምሕረት ቤተክርስቲያን አስተዳዳሪ ክቡር መልአከ ኃይል ቀሲስ ቀለመ ወርቅ የካራቦኒ አማኑኤል ቤተክርስቲያን አስተዳዳሪ እለጸባይነ ሰመክሞ እለጸባይነ አስማቲክሙ ስማችሁ የጠራናችሁ ያልጠራናችሁም አባቶቻችን ሊቃውንተ ቤተክርስቲያን ካህናት ዲያቆናት መምህራን ወንጌል ሰባኪያን ዘማሪያን ዘማሪያት የቤተክርስቲያን የስብሰት ልጆች የሰንበት ትምህርት ቤት አባላት እዚህ የተገኛችሁ በአካል ብትራራቁም በመንፈስ አንድናችሁ አስቸጋሪውን ፈተና አልፋችሁ የእግዚአብሔርን ታቦት ለማየት በፊቱ የቆማችሁ የእግዚአብሔር ልጆች በረከት ሆናችሁ ይህንን ድምፅ የምትሰሙ ሁኔታዎች በአካል ቢያርቃችሁ መንገድ ላይ ቆማችሁ እግዚአብሔርን በልባችሁ ቅዱስ ሚካኤልን ጥበቃውን በሕይወታችሁ ለማግኘት የቆማችሁ የተሰበሰባችሁ ምእመናን ምእመናት እንኳን ለቅዱስ ሚካኤል ክብረ በዓል በሰላም አደረሳችሁ። በያላችሁበት እልል ብላችሁ እግዚአብሔርን አመስግኑት። እልልታ የክርስቲያኖች ሕይወታቸው ጭምር ስለሆነ ስራቸውም ስለሆነ የተፈጠሩለት ዓላማ ስለሆነ አንድ እናት ብቻዋን ልጇ የምስራች ሲነግራት ስራ አገኘውኝ ሲላት ሞላልኝ ሲላት ተሳካልኝ ሲላት እልል ትላለች። እግዚአብሔርንም ታመሰግናለች። ስለዚህ የአንድ እናት እልልታ ብቻዋን እግዚአብሔር ዘንድ ይደርሳል። እኛ ደግሞ ብዙ ነን። እግዚአብሔር ለእኛ እንደ እናቱም እንደ አባትም ነው። ስለዚህ በአንድ ልጇ ደስ ብሏት እልል እንደምትል እናት በቅዱስ ሚካኤል ታቦት መውጣት ደስ ያለ ሁሉ እልል ብሎ እግዚአብሔርን ያመስግን። እግዚአብሔር የተመሰገነ ይሁን። ይሄ ጊዜ ያልፋል። እስኪላችሁ ያልፋል። እኛ ነን የምናሳልፈው። እግዚአብሔርን በመፍራት እናሳልፈዋለን። አሁን ዛሬ በሽታ በመፍራት የታፈነው አፋችን ኃጢአትን ላለመናገር እንደታሰረ እንዲቀር ቃል ገብተን ከሄድን ያልፋል። ቫይረስ ወደ ውስጣችን እንዳይገባ ከእኛም ወደ ሰው እንዳይሄድ ነው የዘጋ ነው። ብዙ ቫይረሶች ከኮሮና በፊት ወደ ሰው ልጆች እኮ አልፈዋል። የዘረኝነት ቋንቋዎች፣ የጥላቻ ንግግሮች፣ ሐሜቶች፣ ክፉ ንግግሮች፣ እነዚህንስ በምንድን ነው የምናፍናቸው? ስለዚህ ከጀርም የበለጠ ሌላ ጀርም፣ ከቫይረስ የበለጠ ሌላ ቫይረስ ነፍስን የሚያስነጥስ ህሊናን የሚጎዳ አይምሮን ለሰይጣን የሚያስገዛ ብዙ ቃላቶች ተናግረናል። እነዚህ አፎች ይታፈኑ። እጆቻችን በብዙ መልኩ ቀኑን ሙሉ ስንታጠብ መቼም ከሰውነት ክፍላችን እጃችን የቀላበትና የተዋመበት ጊዜ አሁን ነው። በቀን ሰባቴ ብቻ ሳይሆን 70 ጊዜ እንታጠባለን። ልባችን ውስጥ መቼ ነው የሚታጠበው? ኃጢአት የሚሰሩ እጆች፣ ደም የሚያፈሱ እጆች፣ ነውር የሚሰሩ እጆች መቼ ነው የሚታጠቡት? ስለዚህ እግዚአብሔር በነፍስ ላለ እርጥበት ነው ለእኛ የሚያስፈልገን ከስጋ የበለጠ ናጥሪ እንከትህትና ዘምስለ ንጽህና ይልና ወአኮ ንጽሐ ስጋ ባህቲቱ እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ ወበገጽ ይላል። እንግዲህ የስጋ ንጽህና ብቻ አይደለም፣ እጅ መታጠብ፣ ፊት መታጠብ፣ ሳኒታይዘር ብቻ አይደለም፣ የነፍስ ንጽህና ያስፈልገናል። ትህትናን ከንጽህና ጋር ገንዘብ በማድረግ ነፍሳቸውን፣ የነፍስ እጆቻቸውን፣ የነፍስ አይምሯቸውን፣ የነፍስ አንደበታቸውን በማሰር ኃጢአትን ከመናገር ሲም እግዚኦ አቃቤ ለአፍየ ብለው እግራሳቸውን በመጠበቅ እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ነው። ወተናጠሩ ገጸ በገጽ እግዚአብሔርን ፊት ለፊት አይተውታል ይላል። እውነት ነው። ምናልባት አሁን የኮሮና ቫይረስ በአካል አይታይም የማናየው ነገር ግን ሰው በየቦታው እያፈረጠ ስለሆነ በዜና ፈርተነዋል። እግዚአብሔርንስ በዝና መቼ ነው የምንፈራው? በየትኛው ጥበብ ነው ሰው በሽታን የፈራውን ያህል እግዚአብሔርን ቢያከብረው? እንኳን በሽታ ኃጢአት ደጁ አይደርስም እኮ። እግዚአብሔር ጠባቂያችን ነዋ። የማይተኛ ኢይደቅሶ ያዕቀበከ ናሁ ኢይደቅሶ ኢይነውፈ ያዕቀበ ለእስራኤል እስራኤልን የሚጠብቅ ይላል። እስራኤል እኔ ነኝ፣ አንተ ነህ፣ አንቺ ነሽ እስራኤል። የሚጠብቀኝ አይተኛም እያል ምን ነው ፍርሃት ሸኩመን ምን
ነው ፍርሃት አራራቀን ስለዚህ የኃጢአታችን ውጤት ነው እና አፎች ክፉ ከመናገር ይጠበቁ እጆች ኃጢአት ከመስራት ደም ከማፍሰስ ከመጠቆም ይቀጠሉ አንደበትም ይከልከል እግሮችን ወደ ኃጢአት መሄድ ይከልከሉ ክርስቲያን ከክርስቲያን ሳይሆን ክርስቲያን ከኃጢአት ይራቅ ኃጢአትና ክርስቲያን ይራራቁ ዝሙትና ክርስትና ይራራቁ ሰይጣንና መላእክት ይራራቁ መንፈሳዊ ሰውና ስጋዊ ሰውና ይራራቁ ያን ጊዜ እግዚአብሔር ከኛ ጋር ይሆናል ስለዚህ የዛሬ ዓመት እንደ ዛሬ ተሰብስበን ወልተን የምናከብርበት የቅዱስ ሚካኤል በዓል ደርሶ እንዲህ እንዲሆን ሕይወታችን እንዲስተካከል እግዚአብሔር ሁላችንንም ይርዳ እልል በሉ ያላችሁ እልል በሉ እግዚአብሔር ምስጋናችሁን ይቀበልላችሁ ሚካኤል ነው በሉ እስኪ የሚረዳኝ በሉ ሚካኤል ነው የሚያጽናናኝ ሚካኤል ነው የሚያጸናኝ ሚካኤል ነው የሚያበረታኝ ሚካኤል ነው በዚህ ርዕስ ነው ትንሽ ደቂቃ የምንማማረው ትንቢተ ዳንኤል ምዕራፍ 10 ቁጥር 25 ላይ ነው ከሚካኤል በስተቀር የሚረዳኝ የለም ይላል ሚካኤል ነው የሚረዳኝ አለ እሱ የታዘዘለት መልአክ የሚያግዘው መልአክ የሚረዳው መልአክ ሚካኤል ነው አለ የዛሬው በዓላችን ሚካኤል ነው ብለን ወደ ቤት እንደምንሄድ ነው ብዙውን መከራ አልፈን ጥቂቱን ብንሆን በስተን በመቅደሱ ተገኝተን ታቦተ ሕጉ ከመንበረ ክብሩ ወጥቶ ባርኮ ሲመለስ እንድና የፈቀደልን ማን ነው ንገሩኝ እስቲ ጮክ ብላችሁ ተናገሩ ማን ነው ሚካኤል ነው የዲያብሎስን ራስ የረገጠ አፎሚያን ነፃ ያወጣት ሰይጣንን የረታላት የሕይወት አቅጣጫዋን ያስተካከለላት ነፍሷን ወደ ሰማይ ያሳረገላት ማን ነው ንገሩ ሚካኤል ነው በሉ የእግዚአብሔር አገልጋይ ሚካኤል ነው የባህራንን የዕዳ ደብዳቤ የቀየረው ሕይወት ሞትን ወደ ሕይወት የለወጠለት አዎ ለቅሶን ወደ ሰርግ የቀየረለት ከሞት ወደ ክህነት ማይረግ ከፍ እንዲያደርገው ከእግዚአብሔር የተላከ ሊቀ መላእክት ማን ነው ንገሩኝ እስኪ ሚካኤል ነው ዛሬም የደረስንበትን የደረሰብንን መከራና ፈተና የሚያስወግድልን ማን ነው ወገኖቼ ክብርና ምስጋና ለስሙ ይሁን ለቅዱስ ሚካኤል ስለዚህ የዛሬው በዓል ከበዓላት ሁሉ የከበረ በዓል ነው ትልቅ በዓል የዛሬው በዓል አንድ በዓል እንዳይመስላችሁ ብዙ ታላላቅ በዓላት የምናስብበት በዓል ነው ዛሬ አፎሚያ ቤተክርስቲያን ፈተና ቢበዛባት የሚካኤልን ስዕል ይዛ ሰይጣንን ድል ያደረገችበት ቀን ነው ክብርና ምስጋና ለአምላካችን ይሁን የከበረ በዓል ነው የዛሬው በዓል የሕይወታችን አቅጣጫ ከእግዚአብሔር ጋር ሲሆን በስንጥቅ ዓለት ውስጥ የሚያሳልፍ መልአክ እግዚአብሔር እንደሚያዝልን ለእኛ ያሳየበት ቀን ዛሬ ነው ክብርና ምስጋና ለአምላካችን ይሁን መዝሙረኛው ዳዊት በድርቀ ወቀስታምከ እማንቱ ገጽጣን በድሬና ምርኩዝ እነሱ አጥናኝ ጠበቁኛል የእግዚአብሔር በትሮች ጠላትን ማራቂያ የእግዚአብሔር ሰዎችን ማቅረቢያ ባህር የሚከፍሉ ሕይወትን የሚሰጡ ፈውስን የሚያመጡ የእግዚአብሔር በትሮች የእግዚአብሔር ኃይሎች የእግዚአብሔር እጆች የእግዚአብሔር የኃይሉ መገለጫዎች ቅዱሳን መላእክት ናቸው ክብርና ምስጋና ለአምላካችን ይሁን ከእነዚህ መላእክት መካከል አሁን ያለው ሚካኤል ሊቀ መላእክት ነው በቅድም በጥንተ ተፈጥሮ ሚካኤል አስቀድሞ በጥንተ ፍጥረት መላእክትን እግዚአብሔር በፈጠረ ጊዜ ኃይላት በሚባሉት ላይ ተሹሞ በኢዮር የሚኖር ታላቅ መልአክ ነበር ሳጥናኤል በወደቀ ጊዜ እሱ ባወቀ እግዚአብሔር ትሕትናውን ደግነቱን አይቶ ቅዱስ ሚካኤልን የመላእክት ሁሉ አለቃ አድርጎ ሾመው በዚች ቀን ቅዱስ ሚካኤል በእግዚአብሔር ዘንድ የመላእክት አለቃ ተብሎ ተሾመ ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን ስለዚህ ታላቁ የመላእክት ሁሉ አለቃ ሚካኤል ነው አሁን ዛሬ ያለው በአንድ ወቅት ኢያሱ 5:15 ላይ በጌልገላ የእግዚአብሔር መልአክ ለኢያሱ ተገለጠለት ከእኛ ወገን ነህ ወይስ ከጠላቶቻችን አለው ምክንያቱም መልአኩ በሰው አምሳል የተመዘዘ ሰይፍ ይዞ ነበር የታየው እኔ የእግዚአብሔር ሰራዊት አለቃ ሆኜ ሰኔ 12 ቀን የተሾምኩት ሚካኤል ነኝ አለ ክብርና ምስጋና ለአምላካችን ይሁን እኔ የእግዚአብሔር ሰራዊት አለቃ ሆኜ የተሾምኩ ነኝ አለ ኢያሱም ወደቀና ሰገደ ጫማህን ከእግርህ አውልቃል
ትበልጣለህ? ለመላእክት ስግደት ያስፈልግኝ ያስፈልጋል የሚል ጥያቄ ታመጣለህ። ኢያሪኮን ድል ያደረገ የኢያሪኮን ቅጥር በእግዚአብሔር ድምፅ ጥቅም ኢያሪኮን የደረሰሰ የዮርዳኖስን ባህር ታቦቱን ይዞ ያሻገረ ሞትን ሳይቀምስ የሲናን በረሃ ያቋረጠ ከነአን ገብቶ በገባውን ፀሐይን ያቆመ ዘአቀመ ፀሐየ በገባውን ወከፈለሙ ርስተ ለዕብራውያን ርስትን ያከፋፈለ ኢያሱ ነው። እሱ ለመልአኩ ለሚካኤል ሰገደለት። እኛም እንሰግዳለን። ከኢያሱ አንበልጥም። ያስፈልገናል የሚካኤል እርዳታ። እንሰግድለታለን። ለመላእክት የምንሰግደው እኛ አምላክ ናቸው ብለን አይደለም። ያልገባቸው ሰዎች ይሞግቱናል። ኦርቶዶክስ ፈተና ብዙ ነው። የሰው ቤት የዳረብሻ አታውቅም። ግን ሰይጣን ሁሉ ጊዜ አይምሯቸው ላይ ስለሚያስጨንቃቸው በእምነታቸው ውስጥ እርካታ የሌላቸው ሰዎች ወደዚህ መርሳቸው ነው እየረጩ ይናደፋሉ። ያልተዘጋጀላቸው ምግብ ላይ ኮሜንትም ውስጥ ይላሉ። ያልቀመሱት ምግብ ቸው በዛው አይጣፍጥም ይላሉ። እኛ እኮ የሌላውን ነክተን አናውቅም። ምክንያቱም የእኛን መጨረስ ነው። ክብርና ምስጋና ለአምላካችን ይሁን። የእኛን መቻታረስ ነው። ሃይማኖት ትክክለኛ የሚሆነው የሌላውን በር መቀናወጥ ሳይችል ሲቀር ብቻ ነው። በራሱ ሙሉ ያልሆነ ሃይማኖት እየተሻገረ ኦርቶዶክስን ይቀላውጣታል። እኛ ሙሉ ነን። ለሚካኤል እንሰግዳለን። ከኢያሱ አንበልጥም። እያሱ ከእግዚአብሔር ጋር የመነጋገር ችግር አልነበረበትም። ባህር ከፍሏል፣ ምና ብልቷል፣ በሙሴ ተጠግቶ ሞት ሳይቀምስ ከነአን ገብቷል። ከግብፅ ከወጡት ከነአን ከገቡት ሁለት ሰዎች አንዱ እርሱ ነው። ካለምና እያሱ ናቸው የገቡት። ይሄ ሞትን ያልቀመሰ ትውልድ፣ የረገጥከው ያንተ ይሁን የተባለ ትውልድ፣ የእግዚአብሔር ሰው እያሱ ከእግዚአብሔር ጋር የመነጋገር ችግር አልነበረበትም። ነገር ግን መልአኩ ያስፈልገው ነበር። እኔ የእግዚአብሔር ሰራዊት አለቃ ሆኜ ተሹሜያለሁ ብሎ የተናገረው ለእሱ ነው። እርሱም ሰገደለት። ምን አለው እግዚአብሔር መልአክ? ጫማን ከእግር ላይ አውልቅ አለው። ምክንያቱም በውስጡ ሚካኤል ነው። ስሙ ለዘላለም የተመሰገነ ይሁን። ሚካኤል ነው። ሚካኤል ነው ረዳታችን። ሚካኤል ነው ክብራችን። ሚካኤል ነው ጠባቂያችን። ሚካኤል ነው ይህንንም መጥፎ ዘመን የሚያሻግረን ሚካኤል ነው። ስሙ ለዘላለም የተመሰገነ ይሁን። የእግዚአብሔር መልአክ ቅዱስ ሚካኤል። ስለዚህ ይሄ የተሾመ የእግዚአብሔር ሰራዊት አለቃ ቅዱስ ሚካኤል በመጻሕፍት ውስጥ በብዙ ቦታ ይገኛል። መጋቤ ብሉይ ይባላል። በብሉይ ኪዳን ዘመን በታምራት ይታወቃል። ለሶምሶንና ለሚስቱ ለማኑሄና ለሚስቱ የተገለጠው ለእንትቁ የተገለጠው ሶምሶን እንደሚወለድ የተናገረው የእግዚአብሔር መልአክ ሚካኤል ነው። ስሜ ድንቅ ነው ያለ ታላቅ የእግዚአብሔር መልአክ ነው። ከፍጥረታት ሁሉ ከድንግል ማርያም ቀጥሎ በክብርና በትህትና ስሙ የከበረ የእግዚአብሔር መልአክ ሚካኤል ነው። ክብርና ምስጋና ለስሙ ይሁን። የከበረ መልአክ አልቦ ዘይት ማሰለ ከበለማደ ምህረት ወሳይ እንበለባህትት እህት ከማርያም ድግ በምህረትና በይቅርታ አንተን የሚተካከለኝ የዋህ መልአክ ነው ሚካኤል። ከመሬታችን ክህት ከድንግል ማርያም በስተቀር አልሆንኩ። ስለዚህ ቅዱስ ሚካኤል የተሾመ የትህትናና የቅድስና መልአክ ነው። ዛሬ የምናከብረው የትህትናውን ሊቅ ነው። ዛሬ የምናከብረው መልአከ ሳህል ምህረትን ነው። ዛሬ የምናከብረው የክብር መልአክ ነው። ዛሬ የምናከብረው በትህትና ታላላቅ ገቢራነ ተአምራትን የሚያደርግ የእግዚአብሔር መልአክ ነው። ትሑት ቅዱስ ሚካኤል ዘልማዲከ ግብረ ትህትና፣ ግብረ ትህትና ልማዱ የሆነውን መልአክ ነው የምናከብረው። ኦርቶዶክሳዊነት ትህትና ነው የሚካኤል ልጆች ስለሆነ፣ መንፈሳዊነት መታዘዝ ነው የሚካኤል ልጆች ስለሆነ። ስለዚህ ይሄ የእግዚአብሔር መልአክ በዚህ ሁሉ ውስጥ ባለ ታላቅ ታምር ነው። ይህም ዛሬም በጭንቀት መካከል ላለው ህዝብ የባረከውን ነው ወጥቶ ይሄ ታቦት ቆሟል። ደስ ይበላችሁ፣ ይህንን የሚያዩ አይኖች የተባረኩ ናቸው። ስለዚህ እስራኤልን የመራ ባህር የከፈለ ምና ያዘነበ መልአክ ሚካኤል ነው። ዛሬ ደግሞ ስናከብር ቅዱስ ጳፎሚያን ከሰይጣን ያዳናት እርሱ ነው። ቅድም ታላቁ አባት በደንብ አብራርተው አስተምረዋል። አልደግመውም፣ ግን በአጭሩ አባት መስሎ አንዴ መረሴ እየመሰለ አንዴ ማዊ ከሴቶች ባልቴቶችን እየመሰለ እየመጣ ጸሎት አብዝተሻል፣ ጸሎት ይቅርብሽ፣ ጸሎት ምን ይጠቅምሻል ይላታል። ዛሬ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም የሚሰጠው አስተያየት ይሄ ነው። በሽታ ገባ ብለ
ጸሎት ቢቀርባችሁ ይሻላል የሚሉ ሐዋርያት መጥተዋል። እግዚአብሔር ከእንደዚህ አይነት ሐዋርያነት ይጠብቀንላችሁና እንዴት መድኃኒት በሽታን ይፈራል? በሽታ መድኃኒትን ይፈራዋል እንጂ ቤተ ክርስቲያን መድኃኒት ናት። የነፍስ መድኃኒት መድኃኒት ቤት ዘግቶ መድኃኒት ፍለጋ የለም። ስለዚህ ሁሉ ጊዜ ጸልየን ጾመን ሰግደን ይህን በሽታ የምናስወግደው ከሚነገረን ከምንጠብቀው ስርዓት ጋር የነፍስ ስርዓታችን ከታጎለ ግን ሺ ጊዜ ብንታጠብ ሺ ጊዜ ብንነከር አሲድ ውስጥ ብንዘፈዘፍ ቆዳችን ይላጥ ይሆናል እንጂ እግዚአብሔር ካልጠበቀን አንድንም። እና እግዚአብሔር የአቀበ ሀገር ነው። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ። እግዚአብሔር ከተማን ካልሰራ ሰራተኞች በከንቱ ይደክማሉ ይላል። ስለዚህ ምእመናን እኛ ካልጸለይን እኛ ካልጾምን እኛ በአንድ ላይ ምህላ ካላደረግን የሐኪሞች ሩጫ በየቦታው የሚነገረው ትእዛዝ ብቻ በሽታን ያርቃል ብለን አናስብም። ስለዚህ ቤተ ክርስቲያን መንግስትን ታግዝ፣ ቤተ ክርስቲያን ፖሊሶችን ታግዝ፣ ቤተ ክርስቲያን ሐኪሞችን ታግዝ። በጸሎቷ በሯ ይከፈትና ትጸልይ። በጸሎቷ ታላላቅ ታምር አድርጋለች። ታግዝ እንጂ ይፈቀድላት። ከዚህ የሚበልጡ ትልልቅ ወረርሽኞችን አልፋለች ታቦት ይዛ፣ ትልልቅ ጦርነቶችን አልፋለች ታቦት ይዛ። ለታላላቆቹ ዛሬ ድረስ በደረሰው ሰራዊት ጉልበት ሆናለች ታቦት ይዛ። ስለዚህ ጸሎት አብዝተሻል ተብላ ባትከለከል ጥሩ ነው። ጸሎት ያስፈልጋታል። ምን ላይ ያስፈልጋታል? ማዕጠንት ያስፈልጋል። የእጣኑ ጢስ አይደለም በሽታ፣ የአጋንንትን መንፈስ ከመላዋ ኢትዮጵያ ከምድሪቱ ከመላዋ ዓለም ያስወግዳል። ለዓለም የምትጸልይ፣ ለመንተኞች የምትጸልይ፣ ለመንገደኞች የምትጸልይ፣ ለነጋዴዎች የምትጸልይ፣ ለኢ አማንያ ለራሷ ብቻ አይደለም በሃይማኖት ውስጥ ለሌሉት የምትጸልይ ቤተክርስቲያን የሞላች ናት። ክብርና ምስጋና ለአምላካችን ይሆን። አግባቡን በጠበቀ ከተኬደ ማሸነፍ እንችላለን። በሽታን ብቻ አይደለም ሌሎች የሚመጡ ብርቱ ፈተናዎች ይኖራሉ። ምድር የፈተና መሸከሚያ ናት፣ የፈተና ቋት ናት፣ ተሸክማ ትኖራለች። ይህንን ምድር ለማለፍ የሚቻለው ሚካኤልን፣ ገብርኤልን፣ ቅዱሳን መላእክትን፣ ሐዋርያትን፣ ጻድቃንን ይዘን ነው። እግዚአብሔር አግዞን ነው ይህን ዘመን ማለፍ የምንችለው። ያለ እግዚአብሔር ማለፍ አንችልም ይህን መከራ። ስለዚህ ሰው ከእግዚአብሔር ጋር ሲሆን ይጎላል። አፎሚያ ከእግዚአብሔር ጋር ነበረች። አሁንም አፎሚያ ቤተክርስቲያን ምኞቷ ከእግዚአብሔር ጋር መሆን ነው። በጸሎት መመላለስ ታቦቱን ይሸሙታል ያለችው አፎሚያ ሰይጣን ደግ መስሎ መጥቶ ቤቷ ሲኮለኮል ስዕሉን ይዛወታ ይህንን ስዕል ተሳለሙ አለችው። እረ ይቅርብሽ፣ ጸሎት አልጠቀመሽ፣ ጾም አልጠቀመሽ ቢላ ኦ አባ አስኬማ ከቅዱስ ወቃል ከሰኩይ ወይ ሰናይ ወይቱ ቃልህ ክፉ ነው አስኬማ ንጹህ ነው። አሁን ያስቸገሩን ቅዱስ አስኬማዎች፣ ቅዱስ ቆቦች፣ ቅዱስ ቃላት የሚናገሩ አፎች፣ ነገር ግን የረከሰ ልብ ያላቸው ሰዎች ናቸው። ክፉ ልቦች ሀገሪቱን ሊያፈርሳት ነው። ክፉ ልቦች እኛን ሊበታትኑን ነው። ክፉ ልቦች ቃልጣኑን እንዳናሸጥ እንቅፋት እየሆኑብን ነው። እግዚአብሔር ይህንን ከሀገራችን ላይ ያስወግድልን። በሽታውንም በሽተኛውንም እግዚአብሔር ያርቅልን። የታመሙትን ይፈውስልን። አያችሁ፣ ወዲያውኑ የሚካኤልን ስዕል ሲያይ ዲያብሎስ ተበሳጨ። ለሰኔ 12 ስቶባት ሄደ። እሷም ለሰኔ 12 ተዘጋጅታ ጠበቀችው። ሰኔ 12 ትልቅ የክብር ቀን ነው። ስለዚህ በዚህ ቀን እንደለመደው መጣ። ስትናገር የሚካኤልን ስዕል ይዛ ስትወጣ መስቀል የሌለው በትረ ሙሴ ነው ብሎ ይዞ መጣ። የታለ በትረ መስቀል? በእኛ በመላእክት ዓለም መስቀል የለም ማለት ትልቁ ኪሳራ ይሄ ነው። ሃይማኖትን የማጠልሸት ዘመቻ ያለውን ክብር የሚያሳጣ ቃል መናገር ነው። የሌለን ነገር አለ፣ ያለን ነገር የለም እያሉ የሚነገሩ ትርክቶች በዘር ከፋፍለውናል። እኛ እውነት ሲገለጥ ግን እግዚአብሔር ፀሐይን የሚያወጣበት ጊዜ አለው። ስሙ የተመሰገነ ይሁን። ወዲያውኑ ይላል በጣም ስለተበሳጨ ስዕለ ሚካኤልን ሲያይ አነቃት። ሚካኤል ከሰማይ ወረደ። ወበርአት ምድር ወበርአት ምድር እብር የተገጹ ማለት ገና የፊቱን ብርሃን ስጠ ምድሪቱ በራችና ብራ ዮሐንስ ላይ ተጽፏል። ወረደ ካለ መላክም ሰማይ እነሆ ሌላ ዳክመኛ ሌላ መልአክ ከሰማይ ወረደ ከፊቱ ብርሃን የተነሳ ምድር በራች እብር የተገጹ ወስፋት የሆነ ከምስጋናው ከሱ
ከፊቱና ከፊቱ ብርሃን የተነሳ ምድር በብርሃን ተለቀለቀች። አሁን እዚህ ተራራው ላይ የሚካኤል ታቦት ሲወጣ እኛ የማናየው እግዚአብሔር የሚያውቀው የብርሃን በረከት ወጥቶልናል። ክብርና ምስጋና ለስሙ ይሁን። ሚካኤልን አይቶ የሚታመም የለም። ሚካኤልን አይቶ የሚጎዳ የለም። ሚካኤልን አይቶ የሚሰበር የለም። ሚካኤልን አይቶ የሚያዝን የለም። ያሰሩትን የሚያጽናና፣ የታሰሩትን የሚያስፈታ፣ ለተጨቆኑት የሚደርስላቸው ሚካኤል ነው። ስሙ ለዘላለም የተመሰገነ ይሁን። ሚካኤል ነው ረዳት። አሁን እንደ ኢትዮጵያ የሚረዳት ሚካኤል ነው። አፎሚያን የረዳት ሚካኤል። አፎሚያ ተጨንቃ ታንቃ ነበር። አሁን ሀገሪቱ በበሽታ ታንቃለች፣ በዘረኝነት ታንቃለች፣ በፖለቲካ ታንቃለች፣ በብዙ ነገር ታንቃለች። እየሞተን አለ ህዝብ። ገና አለቃ ለመሆን የሚሾሙ ሰዎች እየተሯሯጡ ነው። ሬሳ ላይ፣ ህመምተኛ ላይ፣ ባለስልጣን ለመሆን የሚሮጠው በስቷን። ችግሯን የሚፈታላት ሳይሆን አለቃዋ የሚሆን በስቷን። ታንቃለች አፎሚያ ኢትዮጵያ። ሚካኤል ወርዶ ካነቋት ፖለቲካና ዘረኝነት እንዲያላቀቃት መልካም ፈቃዱ ይሆንልን። ሚካኤል ሲወርድ ይኸውን ይወከዳል። ለዚህ ነው እኮ ታቦት እንዳይወጣ የተፈለገው። ለዚህ ነው እንደ ታነቅን እንድንኖር አይሆንም። ታቦት ይወጣና ሁላችንንም በክርስቶስ አንድ ያደርገናል። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ቅዱስ ሚካኤል ይድረስልኝ አለች። ለኢትዮጵያ መድኃኒቷ ይሄ ነው። አለበለዚያ በሽተኛ እየቆጠርን ሟች እየቆጠርን ነው የምንኖረው። መድኃኒቷ ይሄ ነው። ሃይማኖት ነው መድኃኒታችን። ጸሎት ነው መድኃኒታችን። መተሳሰብ ነው መድኃኒታችን። ታሪካችንን ወደኋላ እንየው እንጂ እንዴት ነው ክፉ ዘመንን ያመለጥ ነው? አንኖርም ተብለን የኖር ነው? እንዴት ነው መኖራችን? ተአምር እኮ ነው እናንተ። ከኮሮና በፊት ያሉትን ሁለትና ሶስት ወራት አስቡ። በአንድ ቀን 86 ኦርቶዶክሳውያን ካህናትና ምዕመናንን ያሳረፈብን ግለሰብ መካከላችን አለ እኮ ኢትዮጵያ ውስጥ። ከዛ በላይ ኮሮና አለብን እንደኛ? መቼን ያልፈጀብን? አራት ወር ሙሉ ቆይተን 60 ያውም የሞተውን የደከመውን የሚቆጥረን 60 ተመልከቱ። ኃይሉ ደክሞ ጉልበቱን አልቶ ነው ወደ ኢትዮጵያ የሚመጣው በሽታ እንጂ በእኛ አቅምም አይደለም፣ በእግዚአብሔር ነው ያለ ነው። ስሙ ለዘላለም የተመሰገነ ይሁን። ቸር አባት እግዚአብሔር በጣሊያን የሆነ በእኛ ሆኖ ቢሆን ኖሮ፣ በስፔን የሆነ በእኛ ሆኖ ቢሆን ኖሮ በየትኛው ቴክኖሎጂ እንችላለን። እግዚአብሔር ለኢትዮጵያ ያለላት ኢትዮጵያ ታበጽህ ያም እግዚአብሔር ነው። እጆቿን ወደ አትጠፍ እጅን ዘርጋ ወንድሜ ወደ እግዚአብሔር አንተና ቤተሰብ ሰላም የሚሆኑት እጅን ዘርጋ። እንደ አፎሚያ ሰይጣኑ ሲያንቃት እጇን ወደ ሰማይ ዘረጋች። ወረደ ሚካኤልም ሰማይ ነው። ሚካኤል ከሰማይ ወረደ፣ ምድር በራች። ሚካኤል ይውረድላት ለኢትዮጵያ። ሚካኤል ይውረድልን ለእኛ ለምእመናን። ሚካኤል ይውረድላት ለአፎሚያ ቤተ ክርስቲያን። ሰይጣን አንቆ እንዳትተነፍስ እያሰቃያት ነውና መግቢያ መውጫዋ ተዘግቶባታልና ፈተናዋ በዝቶባታልና ሚካኤል ብርሃን ይሆናት ለቤተ ክርስቲያን። ወደ በዚህ ጊዜ ይላል የእግዚአብሔር መልአክ ወረደ፣ ዲያብሎስን እስከ መቀመቃት አሳደደው። ክብርና ምስጋና ለአምላካችን ይሁን። ትልቅ በዓል ነው ዛሬ። አፎሚያ ወይ እረፍትሽ ዛሬ ነው አላት። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ነው። አምነህ ሙት ወንድሜ፣ ሞት እንደሆን አይቀር ፈጣት ሙት። አምነህ ሙት፣ ቆርበህ ሙት፣ ቆርበሽ ሙት፣ ንስሐ ገብተን እንሙት። ክርስቲያን ሞትን የሚፈራ አይደለም፣ የት ባገኘሁት የሚል ነው። በምግባር የበለጸገ በትህትና የተሞላ እግዚአብሔርን መፍራት ገንዘብ ያደረገ እግዚአብሔርን የሚፈራ የከበረ ነው ክርስቲያን። ዛሬ ታርፊያለሽ አላት። ይኖራል አለችው። ይህንም ስናነብ ገድሉን ለእኛ እንደ ሞት እንቆጥረዋለን፣ ለእሷ ግን እንደ ህይወት ነበር። ክብርና ምስጋና ለአምላካችን ይሁን። እግዚአብሔር የተመሰገነ ይሁን። ከዚህ በኋላ አፎሚያ ወደ ቤተ ክርስቲያን ሄደች። ጸሎት አድርግልኝ አለች። ሀብቷን ንብረቷ ለድሆች ሰጠች። ቅዱስ ሚካኤል ነፍሷን ወደ ሰማይ አሳረጋት። የጻድቃን ሞት በእልልታ ነው የሚደረገው። እግዚአብሔር የተመሰገነ ይሁን። አፎሚያ ከበረች። ዛሬ በዓሉ የብቻ አይደለም። ባህራን የተባለ አንድ ትንሽ ምስኪን የድሃ ልጅ ግን የሃይማኖተኞች ልጅ እግዚአብሔር በቁሳቁስ አያከብርምና አንድ ባለጸጋ ቢንቃችሁ ልውሰደው ቢል ወስዶ ባህር ቢወረውረው፣ ምክንያቱም ቅዱስ ሚካኤል መጥቶ ድርሳነ ሚካኤል ሲደግሙ ይህንን ልጅሽን የሚወለደው ልጅሽ ይህንን ጎረቤትሽ ባለጸጋውን ይወርሰዋል ሲል ሰምቷልና ባለጸጋው ተበሳጭቶ ይላል ሊያስገድለው ፈለገ። በሳጥን አድርጎ በባህር ጣለው።
አገር ተሻግሮ አንድ ሰው ዘንድ አደገ። ያ ነጋዴ ሲሄድ ባህራንን እዚያ ያገኘዋል። ባህራን እያሉ ይጠሩታል። ምንድነው ለምን ባህራን አልከው? ነፍስ ተአምር ከታሪ ይላሉ አባቶቻችን። የሰራው ግፍ ተከትሎታልና ልጁን ሲያየው ደነገጠ። ምንድነው የልጅ አለው። በሳጥን ተቆልፎ ከባህር ስራ አገኘሁት ባህራን አልኩት። ጊዜው መቼ ነው ግን? እሱ የጣለበት እንደሆነ አወቀ። እባክህን ገንዘብ እሰጥሃለሁ ልጄን ልጄን ስጠኝና ልላከው አለ። ይሄ ልጄ አልሞተም። ይሄ ልጅ ባህራን ብሎ ጠርቶታል። ባህር የጣለው ነው ገላችሁ ቅበሩት ብሎ ደብዳቤ ላከ። ቅዱስ ሚካኤል መንገድ ላይ ጠበቀው። ወዴት ነው የምትሄደው ብሎታል። እጅግ የሚያስፈራ ግርማ ነው እና ያየው ከሰራዊቱ ጋር እንደሚመጣ ባይለ ጸጋ አንድም ባላባት አንድም የጦር መሪ መስሎ ተገልጦለታልና ወዴት ነው የምትሄደው ብሎ ቢያሳየው ደብዳቤው ላይ ህፃኑ ደብዳቤውን ቢያሳይ እሱ ብሎበታል። የሞት ደብዳቤው ወደ ህይወት ተቀየረ። የመርዶ ወደ ሰርግ ተቀየረ። የኢትዮጵያን የዕዳ ደብዳቤ ሚካኤል ይፈርስላታል። የሚችል አባት ነው። ያንተን የኃጢአትን የዕዳ ደብዳቤ ይቀይርናል። ዶክተር ትሞቻለሽ ካለሽ በኋላ ሚካኤል ትኖሪያለሽ ይልሻል። ስሙ የተመሰገነ ይሁን። የዕዳ ደብዳቤ የሚቀይር መልአክ ነው። ይህም ዘመን ያልፋል ያልኳችሁ ለዚህ ነው። ስንጀምር ያልፋል በሉ ያልፋል። ብዙ በሽታዎች ይመጣሉ። ያልፋሉ ያልፋል። ማን ስላለ? ቅዱስ ሚካኤል ስላለ፣ የአምላክ ባለሟል ስላለ፣ የመላእክት አለቃ ስላለ፣ ትሑቱ መልአክ ስላለ፣ የዋው መልአክ ስላለ ያልፋል። እግዚአብሔር አውሎ ነፋሱን ያሳልፈልን። ያልፋል። የምንፈራ አይደለንም የምንጠነቀቅነን ክርስቲያኖች። ሃይማኖት ያለው ሰው ይጠነቀቃል እንጂ አይፈራም። እመኒ ሀይሉነ ወእመኒ ሞትነ ለእግዚአብሔር ነህነ። ብንኖር ብንሞት ለእግዚአብሔር ነህ። የቆረበ ስጋው ደግሞ የተቀበለ በሃይማኖት የጸና ሰው ሞትን አይደለም የሚፈራው፣ የእግዚአብሔርን ቁጣ ነው የሚፈራው፣ ኃጢአትን ነው የሚፈራው። የተዘጋጀ ነዋ። ስለዚህ ተዘጋጅተን ለምንጠብቅ ለኛ ሚካኤል ማዕበሉን ያሻግራል። እንዲያሻግረን መልካም ፈቃዱ ይሆነልን። የባህራን የዕዳ ደብዳቤ ተሰረሰ። በአይነ ጸጋው በድንጋጤ ወደቀ። ባለቤቱን በድንጋጤ ሞተች። እርሱም ልጅቱን አግብቶ ክህነቱን ጠብቆ የሚካኤል ቤተክርስቲያን አሰርቶ ኖረ። ታሪክ ተቀየረ። ነገር ተገለበጠ። እግዚአብሔር ነገር ለወጠ። ቅዱስ ሚካኤል ታሪክ አስተካከለ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሆን። ሌሎች ብዙ በዓላት አሉ ዛሬ የምናከብራቸው። ቅድስት አፎሚያ በቅድስናዋ እግዚአብሔርን መፍራቷን የመልአኩን ጥበቃ በእምነቷ ማግኘቷን ካሰብን እንደ አፎሚያ ክርስቲያን እንሁን። እንደ ባህራን የዋዎችና ብፁዓን ታታሾች እንሁን። ዛሬ ትልቁ በዓል ሐናጺር መቅደስ ላሊበላ የኢትዮጵያ የሥነ ጥበብ ፊት አውራሪ ዓለም ሁሉ የሚደነቅበት ቢሰራ ቢሰራ ማንም ሊደርስበት ያልቻለውን ቴክኖሎጂ ደብረ ሮሃ ላይ ያስቀመጠ ታላቁ አባት ቅዱስ ላሊበላ ያረፈበት ቀን ነው። ሚካኤል የቅዱስ ላሊበላ ነፍስ ወደ እግዚአብሔር አሳረገው። ክብርና ምስጋና ለአምላካችን ይሁን። የጥበብ አባት ነው ላሊበላ። ላሊበላ ይላሉ አባቶቻችን። ረዳኢከ ኪ ለነፍሴ በላ ለነፍስሽ ለነፍሴ ረዳትሽ እኔ ነኝ በላት ላሊበላ ወይ ይላሉ አባቱ ሊቃውንት በዚህ ሰዓት ይህንን እያሉ ነው። ይህን ጊዜ ይትባረክ እግዚአብሔር ለወለተ ዳዊት ጓላ ይትባረክ እግዚአብሔር ለወለተ ዳዊት ጓላ ዘውሃቦ ጥበበ ለላሊበላ ለቅዱስ ላሊበላ ጥበብን የሰጠ የዳዊት የሴት ልጇንች ቅዱስ እግዚአብሔር ኢየሱስ ክርስቶስ ላሊበላ ለኢትዮጵያ ስለፈጠረ ስሙ ለዘላለም የተመሰገነ ተብሎ ይከብራል። ዓለም የሚደነቅበት በቱሪዝም የኢትዮጵያ ጉሮሮ ሚረት ነው፣ በላሊበላ ህንፃ ነው። ቱሪስቶች ወደዚህ ዓለም ሲመጡ የመጀመሪያ ምርጫቸው ደብረ ሮሃ ላሊበላ ነው። እንጨት ያልገባበት 11 መቅደስ ከአንድ አለት የፈለፈለ የጥበብ አባት ንጉሥ ባህታዊ ጠቢብ ሐናጺ መቅደስ እግዚአብሔርን የሚፈራ የኢትዮጵያ ልዕልና ከፍ ብሎ በቅርስ እንድትደነቅ ያደረጋ ታላቁ ሰው ላሊበላ ወደ እግዚአብሔር የሄደበት ቀን ነው። ክብርና ምስጋና ለአምላካችን ይሆን። የላሊበላ ረፍት የዚያ የሚገኙ የደብረ ሮሃ ባህታውያን መናኞች ተሰብስበው ስጋውን ሊገንዙ ቢሰበሰቡ ቅዱስ ላሊበላ ተገንዞ አግኝተውታል። እንዲህ ምንድን ነው ብሎ ሲያስቡ ከእናንተ የሚበልጥ መናኝ ገንዞታል አሉ። ማን ነው ብሎ ቢጠይቁ ርዕሰ ባህታውያን ሕይወታቸውን በሙሉ ምግብ ያልበሉ አቡነ ገብረ መንፈስ ቅዱስ አባታችን ስማቸው ለዘላለም የተመሰገነ ይሁን። አባታችን አቡነ ገብረ መንፈስ ቅዱስ በዚህ በታላቁ የዝቋላ ተራራ ላይ ሆነው ወደ ጉራጌ ክልል አቅጣጫ ያሳዩታል ላሊበላ። ምን ይታያል አሉት።
ተከትሎ ያያል አከባቢው ጋር አመት የኦሮሚኛ ቋንቋ ተናጋሪ አባ አባ አዲ አዲ ብለዋል አቡ የገብረ መንፈስ ቅዱስ ሲነወጣቸው ነበርና አባ አባ ነጭ ነጭ ብለዋል አዲ አዲ ማለት ነጭ ማለት ነው ያ ቦታ እስከዛሬ አዳዲ ይባላል በቦታው ላይ ቅዱስ ላሊበላ ያነጸው አዳዲ መቅደስ አዳዲ ማርያም መቅደስ አለች ክብርና ምስጋና ለአምላካችን ይሁን ይዛውን መቅደስን ሳይጨርሰው ሂዳሉት ሂዶ ዳገረ ማረፊያ ደርሷል ቅዱስ ሚካኤል ይቀድምላል ሂዳሉት ሰኔ 12 ቀን አናጺ መቅደስ ላሊበላ አዳዲ ማርያምን ወደ ታች ፈልፍሎ ፍጹም ሳይፈጽማት በመቅደስነት እንደተጠይ ባርኳት ሄደ ዛሬ ከሚጠነቁት ቅዱስ ላሊበላ መቅደሶች ማላንዱ አዳዲ ማርያም ዓለም ሁሉ የዓለም ይጎበኘው የሚጠነቅ ህንፃ መቅደስ አናጺ መቅደስ ላሊበላ ከዚያስ ክብር መንፈስ ቅዱስ በደመና ተጭነው ቀድሞ ሲያርፍ ገነዙት ክብርና ምስጋና ለአምላካችን ይሁን የቅዱሳን ግንኙነት ይሄ ቴክኖሎጂ መጥቶ ዓለም አድጎ እኛ አልተገናኘንም ተለያይተናል ቴክኖሎጂው ለመለያየት ምክንያት ሆኗል እነሱን ግን መንፈሳዊነት መገናኛ ሆናቸዋል ስለዚህ መንፈሳዊነት ከቴክኖሎጂ ይበልጣል ሞባይሎቻችን ዘረኝነት የሚንጽፍባቸው አገልጋይ ካህናት የምንሳደምባቸው ሰዎችን የምናወግዝባቸው ጎጥና መስ የምንረጭባቸው ናቸው ከዚህ ቴክኖሎጂ የሚበልጠው ደመና ግን የተቀደሰውን ላሊበላ እነሱን ለማሳረግ በቅዱስ ሚካኤል ደጋፊነት ፍጥሮ የሚገኙበት ሆኗል እንደ አባቶቻችን በመንፈሳዊነት እንድናደግ እግዚአብሔር ይርዳል የዚህ ሁሉ ታሪክ ባለቤት ዛሬ የምናከብረው ማን ነው ወገኖች? ነገሩ ማን ነው ዛሬ? ስምንት ወር ግን ማን ነው ዛሬ? ሚካኤል ነው። አፍሚያን ያጠነከረ ሚካኤል ነው። የማህራን ታሪክ የቀየረ ሚካኤል ነው። ቅዱስ ላሊበላ ነፍሱን ያሳረገ ሚካኤል ነው። አባታችን ገብረ መንፈስ ቅዱስን ያገዘ ሚካኤል ነው። ስለዚህ እነዚህ ደጋግ አባቶች ያገዘ የረዳ ዳንኤልን በታላቅ የነቢይነት ህይወት ውስጥ እንደ ሚካኤል የረዳኝ የለም ብሏልና እሱን የረዳ ኢያሱን የረዳ ያገዘ እኔና እናንተን ሚካኤል እንዲያገዘን መልካም ፈቃዱ ይሁንልን። አሁንም ለኢትዮጵያ መድኃኒቷ የሚያመጣላት እስራኤልን በምድረ በዳ የመገበ ሚካኤል ነው። ሚካኤል የነፍስ ምግብ፣ የህይወት በረከት፣ የሊና ሰላም፣ የልብ ጸጥታ የምናገኝበትን በረከት ከሰማይ ያውረድልን። የአፎሚያን ቤት በብርሃን የሞላ የእኛን ቤታችንን ትዳራችንን ህይወታችንን ኑሯችንን በበረከት ይሙላልን። ሀዘን ላይ ያለችዋን ሀገራችን ኢትዮጵያን በብርሃን ይሙላልን።